ናቸው እያለ አሁንም ቢሆን ምን አይነት ስነ ልቦና አማራ እንዳለው አላቅ። ይህን ሸኔ አያደርገው፣ ይህንን ቲፒኤልኤፍ አያደርገው። ይህን ማድረግ የሚችለው የአማራነት ስነ ልቦና ያለው ፋኖ ብቻ ነው። በዚህ አይነት ስንት ጀግና አለቀ፣ ስንት ጀግና ተመታ። ይሄ እሱ ቤት ነው በሉት እያሉ ስንቱ የብአዴን ካድሬ እነሱ በህይወት እንዲኖር የፈቀዱለት ካድሬ የስንቱን ጀግና ቤት አስመታ፣ የስንቱን። የሚገርም ነገር ነው። እንግዲህ አርበኛው ባንተ ባደረጋቸው የውጊያ አውደ ውጊያዎች ላይ ያደረገውን ተጋድሎ በዚህ መልኩ ተጠቅሷል። ሐምሌ 27 እስከ ነሐሴ 3 ድረስ 2015 ዓመተ ምህረት ማለት ነው። ጎንደር ከተማ ላይ መደበኛ ውጊያ አድርጎ አገዛዙን አንበርክኳል። ሜጀር ጀነራል ውባንተ ማለት ነው። ነሐሴ 5 እስከ 12 ድረስ ደግሞ 2015 ዓመተ ምህረት ኡዛባ፣ አይባ፣ አምቦበር፣ ደንቀዝ፣ ደጎማ፣ ግራይንበር፣ በለሳ፣ ኮዛቦና ሚካኤል ደብር ላይ ከባድ ውጊያ ከባድ ፍልሚያ አድርጎ ድልን ተጎናጽፏል። ነሐሴ 19 እስከ 21 ደግሞ እብናት ላይ በተደረገ አውደ ውጊያ ላይ ተሳትፎ ታላቅ ጀብዱ አስፈጽሟል። ዘንድሮ መስከረም 13 2016 ዓ ም ደግሞ የጎንደርን ትግል ቀልብሸዋለሁ ባለ ማግስት አስማታዊና መብረቃዊ ኦፕሬሽን የተሰራበትና የአገዛዙን ሁለንተናዊ ባዶነት የተገለጸበትን ጀብዱ ፈጽሟል ማለት ነው። ጎንደር ላይ ፋኖ አልቆለታል፣ ፋኖ ሞቷል፣ ፋኖ የለም ከተባለ በኋላ እነሱ ከተማውን ለቀው ከተማ እንዳትደበደብ የወጡትን አይተው ሲጎርሩበት ይህን አድርጓል። ጎንደር ከተማ አንስቶ 13 ቀናት የፈጀ ጉዞ ብቻ ሳይሆን በየመሃሉ አራት ከተሞች ላይ ውጊያ እያደረገ ክምር ድንጋይ ደርሷል። በእግሩ ማለት ነው። ከጎንደር ተነስቶ ክምር ድንጋይ ድረስ በእግሩ ሄዷል። ጥቅምት 15 እስከ 19 እስቴ ከተማ፣ ሾለክት፣ ደንጎልት፣ ቼና፣ ጥናፋ እና ምክሬ ላይ ታላቅ ጀብዱ ፈጽሟል። ከጥቅምት 28 እስከ ህዳር 3 ቀን 2016 ዓ ም በእስቴ፣ ሾለክት፣ ደንጎልት፣ ቼና፣ ዛንጃ፣ ምክሬ ከተማ እና ጸዶዬ ከተማና ስማዳ ከተማ ላይ ውጊያ አድርጓል ማለት ነው። የጠፋው ተራራ ትንሣኤ በጎንደር ምድር የትግነግ ህወሓት አከርካሪ በ2008 ዓ ም በኮሎኔል ደመቀ ዘውዱ ሲሰበር የኮሎኔሉ ቀኝ እጁ ባንተ አባተ ነበር። በጎንደር ከተማ የተደረጉ ህዝባዊ አመጾች ከጀርባና ከፊት የተመሩት በውባንተ አባተ ጭምር ነው። በጁንታው 2013 ዓ ም ጋሳኝ፣ ክምር ድንጋይ፣ ሳሊ፣ ደብረ ዘቢጥ፣ አርቢት ዳውንት፣ ጋሸና፣ ራያ ቆቦ፣ ዛሪማ፣ ጨውበር፣ በርማርያም፣ አዲያርቃይ፣ ማይላብ፣ ጠለምት እና ደሃና ወረዳ በተከዜ መፋሰሻ ታላቅ ተጋድሎ አድርጓል። ሰኔ 20 እስከ 23 2015 ዓ ም እብናት ከተማ ላይ ሊያፍኑት የመጡትን የአገዛዙን ወንበር ጠባቂ አድማ ብተና ፖሊስና ሚኒሻ እንዳልነበሩ ዱቄት አድርጎ በትኗቸዋል። ሐምሌ 19 2015 ዓ ም በጎንደር ጎርጎራ አገዛዙ የደም ግብር ለመፈጸም ገዳም ውስጥ በዕለተ ረቡዕ በሬ አርዶ ክርስትና ሊያራክስ ሲሞክር ከአምስት መቶ በላይ ፋኖችን ይዞ ጎርጎራ፣ ቆላ፣ ድባና ጨዋሂት ላይ እነ ብርሃኑ ጁላን አሯሩጧል። ህዳር 19 2016 ዓ ም ደብረ ታቦር ከተማ ቡርሳ ተራራ ላይ ከታህሳስ 3 እስከ 2016 ታህሳስ 8 እስከ 2016 ከታህሳስ 3 2016 እስከ ታህሳስ 8 2016 ዓ ም ከደራ ሐሙሲት፣ ውሃ ታንከር፣ አንበሳሜ፣ አርብ ገበያ፣ ገላውዲዮስ፣ ልጫ፣ ግንዳ ጠምም፣ ማህደረ ማርያም፣ እስቴ ላይ ከባድ ፍልሚያ አድርጓል። ተመልከቱ፣ እንቅልፍ የለም፣ ምን የለም። ታህሳስ 13 እስከ 16 2014
ግንዳጥምም ልጫርብ ገበያ እስቴ ጅባስራ ቀጭን ሜዳ እንዳ ቤት ላይ ተዋግቷል። በወራታ ሳስ 22016 ዓመተ ምህረት ከደብረ ታቦር ወደ ደቡብ አቅጣጫ ታቦር ኢየሱስን አልፎ ወርቄን ቀበሌ ተቆጣጥሯል። ታሳስ 22016 ዓመተ ምህረት ልዋዬ ጥር 1 እስከ 3 2016 ዓ.ም አለምበር፣ አለምሳጋ፣ አሪንጎ፣ አሪንጓቦ፣ ግርቢ ኢየሱስ፣ ኪንቲ፣ ገና መጫወቻና ማህደረ ማርያም ላይ ፍልሚያ እየጦሩ ለውሏል። ጥር 7 2016 ደንጎልት ላይ የካቲት 1 እስከ 5 2016 ዓመተ ምህረት ከጎንደር፣ ከማክሰኝት፣ ከበለሳ፣ ከአዲስ ዘመን፣ ከእብናት፣ ከደብረ ታቦር የመጣውን የመከላከያ ቡድን ከደብረ ታቦር ጀምሮ ግርቢን፣ ወርቄን፣ ገና መጫወቻና ማህደረ ማርያምን ለመያዝ ጓጉቷል። ከጋዊንትና ከክምር ድንጋይ በኩል የመጣው ኃይል ደግሞ በልዋዬ በኩል አልፎ ወደ ግንዳ ጠምምና ማህደረ ማርያም ለማምራት 5 ቁጥር ላይ ከትሟል። የእስቴና ስማዳ መከላከያ ደግሞ ከጋይንት ለመጣው ጦር ተጨምሯል። ከእንዳ ቤት የመጣው የመከላከያ ኃይል ደግሞ ቀጭን ሜዳ ጅብ አስራን አድርጎ ከበባ ለማድረግ ወደ ማህደረ ማርያም አቅንቷል። እንዲህ እያለ ነው። ትላንት በገላውዲዮስ ሲያዋጋ መሀል ገብቶ ወንድ ጀግና ይህንን አራጅ የወንድ ብልት ቁራጭ ሀገር አጥፊ ሀገር አውዳሚ ኢትዮጵያን ቀባሪ አማራን ዘሩን አጥፊ ይህንን መከላከያ ተብዬ የኦሮሙማ ጦር መፋለም አለባችሁ ብሎ እየተዋጋ በጥይት ተመቶ የወደቀው ማለት ነው። የነገሩን ይህንን ነው። ይህንን ዶክተር ምስጋናው አንዱዓለምም ጽፎታል። ያቀረብኩላችሁንም እሱ በዝርዝር የጻፈውን ነው ያቀረብኩላችሁ። በሚገርም ሁኔታ ይህንን የማን ነው የሜጀር ጀነራል ውባንተ አባተ የህይወት ታሪኩ የሚያስረዳን ይሄ ነው ማለት ነው። ልጁ የሚለውን እንስማ። የእሱ ልጅ የሚለውን እንስማ። አላችሁ? ሁላችሁም እንስማ። ሁላችን ሁላችሁም ስሙት። ይሄ አርበኛው ልጅ ነው እንግዲህ። ይሄ ቲክቶከሩ ቁጭ ብሎ እንደሚያወራው አይደለም። አሁን አይታችሁ እንደሆነ የኦነግ ሚዲያዎች የሞጣንና ብሪጅስቶንን ቃል ይዘው እንትናን ያስገደለው እንትና ነው እንደዚህ ያደረገው እንትና እንደዚህ አድርገው ነው የሚሉት ነገር ትሰማላችሁ፣ ታያላችሁ። አሰማችኋለሁ። ራሱ ሞጣ እኔ ደውዬ ነግሬዋለሁ፣ ይገሉሃል ይመቱሃል ብዬ ነግሬዋለሁ ሲል ነበር ትላንትና። በቃ ጀግና ሆኖ ያመሹት እነ ሚጦን እነ ሞጣና ሌሎች ጸረ አማራ ትግል የሚታገሉ ናቸው እንዳለ የዚህ የሚዲያውን የሶሻል ሚዲያውን የያዙት አካላት